እንደ ቤልት ኢኒሼቲቭን በጋራ እንዴት ነው የሚተገበረው የሚለው ላይ መግባቢያ ሰነድ ነው እና ተያዥ ጉዳዮችን የያዘ እንዲሁም ደግሞ በኢኮኖሚው ዘርፍ ደግሞ በርካታ ጉዳዮችን የያዘው በግብርና ልማት በአረንጓዴ ኢኮኖሚ ልማት እንዲሁም ደግሞ በከተማ ልማት ደግሞ እንዲሁ የመግባቢያ ሰነድ ተፈርሟል። የመሰረተ ልማትን ደግሞ ስናይ ከዚህ በፊት የነበረው ስምምነትን ላይ የሚጨምር የሚያሰፋ የኢትዮ ጅቡቲ የባቡር መንገድንም እንዲሁ ከዛ ጋር ተያያዥነት ያላቸው የፐርሶኔልም የቁሳቁስም ድጋፍ እንዲሁ በውስጡ የያዘ አለ። እንዲሁም የባህል ትብብር የቱሪዝም ትብብርና ባህልን አንድ ላይ የያዘ እንዲሁም እንደዚሁ ተፈርሟል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዘገባና በይዘት ዓለም አቀፍ ተወዳዳሪ እንዲሆን የሚያስችልም ከቻይና የሚዲያ ግሩፕ ጋር ስምምነት መደረጉን አምባሳደር ብርቱካን ገልጸዋል። ከቻይና የሚዲያ ግሩፕ ጋር ነው ስምምነቱ የተካሄደው። እንግዲህ ስምምነቱ አንደኛ የጋራ መረጃ ልውውጥ፣ የጋራ የመረጃ ትንታኔ ልውውጥ፣ የእውቀት እንዲሁም ደግሞ የቴክኖሎጂ መተግበር ላይም በጋራ እና ፈርጀ ብዙ የሆነ ሚዲያችንን በተለይ ከፍ የሚያደርገውና ከዓለም አቀፍ ሚዲያዎች ጋራ ግንኙነት በሚያደርግበት ጊዜ ከፍ የሚያደርገው ደረጃውን ከፍ የሚያደርግ ሀገር ተሻጋሪ የሆነ አገልግሎት ለመስጠት እንዲችል ሚዲያችን በጋራ ተባብረው ለመስራት የመረጃ ልውውጥ ወቅታዊ መረጃ ልውውጦችን በጋራ የሚለዋወጡበት መረጃዎችን በጋራ የሚያመርቱበት ጉዳዮችና ተያያዥ ጉዳዮች ላይ ነው ስምምነቱ የተካሄደው።